ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ሶሻል ስተዲ ዩኒት 2 ስትራክቸር ኦፍ ዘ እርዝ የሚለው ቶፒካችን ነው ማለት ነው። እንግዲህ ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። ሐሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። አብራችሁኝ ቆዩ። መልካም ቆይታ። So መጀመሪያ ላይ የምናገኘው እንግዲህ finding and using information from a map ይለናል። ከማፕ ላይ እንዴት አድርገን ኢንፎርሜሽን ማግኘት እንችላለን እንዲሁም እንዴት ማፕን መጠቀም እንችላለን የሚል ነገር ነው ያለው ማለት ነው። ኦኬ so using a map ይለናል መጀመሪያ when you were in grade 5 and 6 you have learned about the Horn of Africa particularly in the Eastern Africa in general አምስተኛ እና ስድስተኛ ክፍል ባለው ክላሳችን እንግዲህ በዋናነት ተመምረን የነበረው ስለ ሆርን ኦፍ አፍሪካ ነበር ስንማር የነበረው ማለት ነው especially Eastern Africa in general ማለት ነው so you have also learned many features like water body forests grasslands okay እንግዲህ ስለ water body ስለ forest ስለ grassland በኢስተርን ፓርት ኦፍ አፍሪካ ያሉትን ፊቸሮችን ስናይ እንደነበረ ያመለክታል ማለት ነው okay so you have also discussed Have you identified a country and a city on a map? ማፕ ላይ እንዴት አድርገን ሲቲዎችን አይደንቲፋይ ማድረግ እንችላለን የተለያዩ ካንትሪዎችን አይደንቲፋይ ማድረግ እንችላለን የሚሉ ነገሮችን ሁላ 5 እና 6 ላይ ስናይ ነበር ማለት ነው So you have further learned how you can identify natural and human made features on a map. ማፕ ላይ እንግዲህ የተለያዩ ነገሮችን ማየት መማር መገንዘብ እንደምንችል ነው የሚያመለክተው ማለት ነው ስለዚህ ማፕ ምንድነው A map is a representation of part of the earth's on reduced scale ማፕ ማለት እንግዲህ የመሬቱን ፊቸር መሬት ላይ ያለን ፊቸር reduced በሆነ ወይ በወረቀት represent የማድረግ ስልት ወይም ሲስተም ነው ማለት okay it's a representation of the part of the earth on a reduced scale በጣም ባነሰ መልኩ በወረቀት ላይ የምናስቀምጥበት የመሬትን ትክክለኛ ፊቸር የምናስቀምጥበት way which is called map እንለዋለን ማለት ነው እንደምታዩት እዚህ ተመልከቱ relief and drainage map አፍሪካ ይለናል አፍሪካን እንግዲህውት ይሄን ነው የሚመስለው relief እና drainage-ን እዚህ ላይ ማንበብ መረዳት እንችላለን ማለት ነው so ከካርታ ላይ እንዴት አድርገን ኢንፎርሜሽን ማግኘት እንችላለን ኦኬ አሁን ለምሳሌ ሪሊፍ የሚባለው ኮረብታማ ቦታዎች ናቸው ኮረብታማ ቦታዎች ለምሳሌ ቀይ ከለር ያለባቸው አካባቢዎች ናቸው ብዙ ጊዜ እንደምታዩት አሁን የኛ ሀገር እዚህ አካባቢ አፍሪካ ማን ነው ኢትዮጵያ እዚህ አካባቢ ኮረብታማ ቦታ ይበዛዋል ስለዚህ ሌሎች ካርታዎችንም በእንደዛ አይነት በማንበብ ኢንፎርሜሽን ዲግ ማድረግ ይቻላል ማለት ነው ኦኬ እዚህ ላይ እንደውም እያንዳንዱ መረጃ ተቀምጧል በነጭ ከለር ያለው ምንድነው በቢጫ ከለር ያለው በብርቱካናማ ከለር በሰማያዊ ከለር ምን እንዳለ እያንዳንዱ ነገር ሌጀንድ ተብሎ ይቀመጣል ማለት ነው ከዛኛ ካርታው ላይ ሄደን ቀጥታ ማንበብ እንችላለን ማለት ነው ሌላው ደግሞ what is cartographer ማለት ምን ማለት A cartographer is a person who is well trained to make a map therefore a cartographer is a map maker ካርቶግራፈር ምንለው እንግዲህ ማፕ የሚሰራ ወይም ማፕ የሚያነብ ወይም ስለ ማፕ በደንብ የሰለጠነ የተማረ ያወቀ ሰው ማለት ነው ወይም ማፕ የሚሰራና ማፕ የሚያነብ ሰው who is called cartographer እንለዋለን ማለት ነው A cartographer person prepare a map based on materials gathered in the field or from air photograph እንግዲህ በተለያዩ ማቴሪያሎች ካርታ ሊያዘጋጅ ይችላል ወይም ከአየር ላይ ሆኖ ፎቶግራፍ በማንሳት ኢቭን ለምሳሌ ፕሌን ላይ ሆኖ ሊያነሳ ይችላል በየትኛውም ሁኔታ በተመቸው ሁኔታ ሆኖ ከአየር ላይ ሆኖ ምን ማድረግ ግራውንዱን ፎቶ በማንሳት ማፕ ሊሰራ ይችላል ማለት ነው Originally all the material shown on a map was based on the information from the ground survey Nowadays the use of air photograph has both speeded up and eased the making of the map
እንግዲህ አየር ፎቶግራፈር የሚባለው ቴክኖሎጂ ከመጣ በኋላ ለማፕ ሜከሮች ወይም ለካርቶግራፎች እጅግ በጣም ቀላል ሆኖላቸዋል ማለት ነው። ኦኬ ለምሳሌ ካሜራ ለምሳሌ አየር ላይ ሆኖ ካሜራ የሚቀርጽ ማለት ነው ወይም ድሮን የምንለው ማለት ነው። በእንደዚህ አይነት ወይ ራሱ ምን ማድረግ እንችላለን? ካርታ ማዘጋጀት እና ፕሪፔር ማድረግ እንደው ኢንፎርሜሽን ማግኘት የሚቻልበት ሁኔታ አለ። ኢን አዲሽን ዳት በዚህ ዘመን ደግሞ ሳተላይት የሚባል ነገር ስለመጣ ከሳተላይት የተለያዩ ገጽታዎችን ማግኘት እንችላለን ማለት ነው፣ የመሬትን ገጽታዎች። ስለዚህ ከሳተላይት የተወሰደን ፎቶ ወደ መቀየር እንችላለን፣ ወደ ማፕ መቀየር እንችላለን ማለት ነው። እዚህ ጋር ለምሳሌ ኬዝ ስተዲ ኢትዮጵያን ካርቶግራፈር የሚላለ a cartograph in the Ethiopian mapping agency is one of the very important individual in the making of different types of map። በኢትዮጵያ ውስጥ እንግዲህ ራሱን የቻለ ፎቶ ማፕ ሜከር አለ፣ ኢትዮጵያን ካርቶግራፈር የሚባል ማለት ነው። ስለዚህ እጅግ በጣም ኢምፖርታንት የተባለ ሰው ነው እንግዲህ የተለያዩ ፊቸሮችን ማንሳት ስለሚችል ማለት ነው። He is responsible mainly for development of two major groups of map. ሁለት አይነት ማፖች ናቸው ያሉ ሜጀር ግሩፖች፣ ጀነራል ፐርፐዝ ማፕ እና ሲንግል ፐርፐዝ ማፕ ብለን በሁለት ልንከፍለው እንችላለን ማለት ነው። ኦር ቶፖግራፊክ ማፕ ይለዋል ጀነራል ፐርፐዝ ማፕን ማለት ነው። ስለዚህ ጀነራል ፐርፐዝ ማፕ ማለት ነው these maps are made using different scales። ለምሳሌ 1 to 2 million ሊሆን ይችላል፣ 1 to 250,000 ሊሆን ይችላል፣ 1 to 25,000፣ 1 to 2,000 ስኬል ሊሆን ይችላል። ኦኬ the area covered are counter or height, vegetation, settlement, hydrographic that means water body like lakes, ponds, reservoir, river, stream, boundaries እነዚህ ነገሮች የሚያካትት ከሆነ that type of map is known as general purpose map እንለዋለን ማለት ነው። single purpose map ደግሞ these are maps based on a single element such as road map, industrial site map, agriculture map, population map, climate map። አሁን ለምሳሌ ሮድ ማፕ ስንል ስለሆነ ሮድ ከሆነ ቦታ ሆነ ቦታ የሚደርስ ሮድን ካርታ ለመስራት ስንፈልግ የምንጠቀመው ሲንግል ፐርፐዝ ነው። ያ ማለት ማፑ ስለ ሮድ ብቻ ነው የሚያወራው። ስለ ኢንዱስትሪያል ሳይትም ከሆነ ስለዛ ኢንዱስትሪ ብቻ። ኦኬ አግሪካልቸራል ማፕ ከሆነም ስለዛ አግሪካልቸር ብቻ ነው የሚያጠናው ማለት ነው። ስለዚህ such types of map is known as single purpose map እንለዋለን። In addition to the above duties, the cartographer is also responsible for making national atlases, both analog and digital ይለናል ማለት ነው። ስለዚህ ካርቶግራፎች የተለያዩ ነገሮችን ለመስራት ሪስፖንሲብል አለባቸው ወይም ኃላፊነት አለባቸው ይለናል። በአጭሩ ከዚህ ኬዝ ስተዲ የምንረዳው ሁለት አይነት ማፖች እንዳሉ፣ ሲንግል ፐርፐዝ እና ጀነራል ፐርፐዝ እንዳሉ መረዳት ይኖርብናል ማለት ነው። You know also how colors are used to determine map feature. You have learned something about signs and symbols when you write in grade 5 and 6. እንግዲህ ካርታ ላይ የተለያዩ ከለሮች የተለያየን ፊቸር ሪፕሬዘንት ወይም ዲተርማይን ያደርጋሉ። ሞስት ኦፍ ዘ ታይም ለምሳሌ ብሉ ከለርን ብንወስድ፣ ሰማያዊ ከለርን ብንወስድ ውሃማ ቦታን ሪፕሬዘንት ያደርግልናል። ግሪን ከለርን ደግሞ ቬጂቴሽንን ሪፕሬዘንት ለማድረግ ልንጠቀምበት እንችላለን። ኦኬ ስለዚህ የተለያዩ ከለሮች የተለያየ የመሬትን ገጽታ ሪፕሬዘንት ያደርጉልናል ማለት ነው። Thus the appearance, readability, uselessness of the map are determined by such consideration as scale, coloring scheme, lettering and symbol used. ስለዚህ እነዚህ አንድ ካርታ ላይ ሊኖሩ የሚችሉ መስፈርቶች ናቸው። ስኬል ይኖራል፣ ከለሪንግ ስኬል ይኖራል፣ ሌተሪንግ ሲምቦል ይወሰዳል። የተለያዩ ሲምቦሎችን ሌተሮችን ስኬል ኢቭን ካርታው ስንት በስንት እንደሆነ። ኦኬ ከለሩ ማለት ካርታው ላይ ያሉ ኢንፎርሜሽኖችን ሪፕሬዘንት ሊያደርግልን የሚችል ለምሳሌ ሰማያዊ ከለር ከሆነ ዋተር በዲ ሊሆን ይችላል፣ ግሪን ከሆነ ቬጂቴሽን ሊሆን ይችላል። ኦኬ ስለዚህ በዚያ ዋይ ልንገነዘበው ይገባል ማለት ነው። The accuracy of the map, however, depends mainly on the scale. accuracy depend የሚሆነው እንግዲህ በስኬሉ ነው። ስኬሉ ትልቅ ሲሆን ምን ይሆናል? ስኬሉ ትንሽ ሲሆን ምን ይሆናል?
ስለዚህ accuracy ዲፔንድ የሚሆነው በስኬሉ ነው ማለት። A scale is the ratio of a given distance on a map to the corresponding distance on the ground. ስኬል ማለት እንግዲህ የምንና የምን ሬሾ ነው? ማፑ ላይ ያለው ዲስታንስ ሲካፈል the distance on the ground or the corresponding distance on the ground. መሬት ላይ ካርታ ላይ ያለን ዲስታንስ ሲካፈል መሬት ላይ ላለ ዲስታንስ አድርገን የምንሰራው ከሆነ that is known as scale እንለዋለን ማለት ነው። Can you show a very small portion of land on a piece of paper with using scale? ስኬልን በመጠቀም ማለት እንግዲህ መሬት ላይ ያለ ለምሳሌ 1 ለ2 ሚሊዮን ቢሆን ስኬሉ 1 ሴንቲሜትር በወረቀት ላይ which represent 2 million centimeter on the ground ማለት ኦኬ ግራውንድ ላይ ያለን ዲስታንስ በወረቀት የመወከል ሲስተም ነው ማለት ነው ስኬል የምንለው እንግዲህ A scale decides the amount of detail which can be shown. The larger the scale, the more information can be shown on the map. The smaller the scale, the more selected the information will be. Okay? ካርታው ላርጅ በሆነ ወይም ስኬሉ ላርጅ በሆነ ቁጥር more information እያገኘን እንመጣለን። ስሞለር ስኬል በሆነ ቁጥር ደግሞ selected እየሆነ ይመጣል ማለት ነው። ስለዚህ በዚህ አጋጣሚ የሆነ ስኬል ትልቅና ትንሽ መሆን አኩሬሲውንም ምን ያደርገዋል ዲተርማይን ያደርገዋል ማለት ነው። ለምሳሌ ይህን ካርታ ይዩት። ይህ ካርታውን ኢትዮጵያ ማፕ ነው። በተለያየ ከለር ሪፕሬዘንት ተደርጓል። እዚህ አካባቢ ሬድ ከለር አለ፣ እዚህ አካባቢ ወደ ግሪን ከለር ነገርነት አለ፣ እዚህ ደግሞ የሎ ከለር አለ። ኦኬ በጣም ብዛት ያላቸው ምናልባት እዚህ ላይ ስለማይለይ ነው እንጂ እያንዳንዱ ከለሮች እዚህ ጋር ምን ተብሏል? የዚህ እያንዳንዱ ከለሮች እዚህ ጋር ዲስክራይብ ተደርገዋል ማለት ነው። ኦኬ ስለዚህ ከለር አንዱ የካርታ ሜምበር ወይም ፓርት ነው ማለት እንችላለን። ስኬል ሌላኛው ነው። ኦኬ ከለሪንግ ስኪም ያልነው ማለት ነው። ላይ የተጠቀሱ ነገሮች አሉ። ስለዚህ በተለያዩ ከለሮች ሪፕሬዘንት በማድረግ የምንፈልገውን ነገር መወከል እንችላለን ማለት ነው። እዚህ ለምሳሌ ምንድነው የሚለው ናቹራል ቬጂቴሽን ማፕ ኦን ኢትዮጵያ። ናቹራል ቬጂቴሽን እንግዲህ ሞስት ኦፍ ዘ ታይም ግሪን ከለር የሚጠቁመው አረንጓዴማ ቦታ ወይም ቬጂቴሽን ከፍተኛ ቬጂቴሽን ያለበትን ቦታ ነው። እንደምታዩት ወደ ምዕራቡ አካባቢ ምዕራብ ኢትዮጵያ አካባቢ ላይ ከፍተኛ የሆነ አረንጓዴማ ቦታ እንዳለ፣ ወደ ምስራቁ ደግሞ ሶማሊያ አካባቢ ስንሄድ ደግሞ በረሃማ ስለሆነ ቬጂቴሽኑ አናሳ እንደሆነ ሪፕሬዘንት ያደርግልናል ማለት ነው። ሌላው ደግሞ ዩዝ ኦፍ ማፕ የማፕ ጠቀሜታ ምንድን ነው? አንሸንት ዩዝ እና ሞደርን ዩዝ ብለን ለሁለት እንከፍለዋለን። ኦኬ ሰው አንሸንት ዩዝን ስንመለከተው primitive society used to draw a simple map in sand soil to show location of water hole, an excellent hunting ground and the way how to get there. አሁን እንግዲህ primitive society የሚባሉት ወይም የጥንት ሰዎች ካርታን ይጠቀሙ ነበር ማለት ነው በድሮ ጊዜ። እንደው እንዳሁን ቴክኖሎጂ ሳይመጣ በዛ ጊዜ አሳሾች የሚባሉት ኦኬ ወይም የሆነ አገር ዲስከቨር የሚያደርጉ ሰዎች ይጠቀሙት የነበረው ካርታን ብቻ ነው። ምክንያቱም እንዳሁን ቴክኖሎጂ አልመጣም። የሚጠቀሙት ነገር ስላልነበረ ካርታን በመሳል ነበረ የተለያዩ ቦታዎችን የሚያስሱ። በዋናነት ግን በጣም ፕሪሚቲቭ የሚባሉት ወይም የጥንት ሰዎች የድሮ ሰዎች የሚባሉት ምንድን ነበር በመሳል እንትን የሚሉት ሃንት በሚያደርጉበት አካባቢ ወይም አደን የሚሰሩት። ያው ፕሪሚቲቭ ማለት አብዛኛው ኑሯቸው በሃንቲንግ ወይም በአደን ስራ ስለነበረ የት አካባቢ ላይ ከፍተኛ የሆነ የሚታደን ነገር እንዳለ በካርታ ላይ ያስቀምጡታል። in addition to that እዛ ቦታ ላይ ያሉትን ሆሎችን ወይም ሌላ ሊያሰናክሉ የሚችሉ ነገሮችን ካሉ እነሱን በካርታ ላይ ያስቀምጡ ነበር ማለት ነው። ኦኬ ከዛ በኋላ ያንን ካርታ ተጠቅመው የሚፈልጉትን ነገር ማግኘት ይችሉ ነበር ማለት ነው። When we come to the modern use, modern maps are used to show the location, distance, area and direction of the place. ወደ ሞደርን ወይም ወደ ዘመናዊ ጠቀሜታው ስንመጣ ግን ካርታ ለምን ይጠቅማል? ሎኬሽንን ለመጠቆም የሆነ ቦታ ምን ለማድረግ ሎኬት ለማድረግ፣ ዲስታንስን ለማስላት በካርታ ዲስታንስን እናሰላለን። ከሆነ ቦታ እስከ ሆነ ቦታ ያለውን ዲስታንስ፣ ኤሪያን እናሰላለን፣ ዳይሬክሽንን እናውቃለን። ኦኬ በፕሪሚቲቭ ሶሳይቲ ጊዜ ግን
ዲስታንስ አይታወቅም በካርታ ላይ ዲስታንስ አይታወቅም ኤሪያውም ካልኩሌት አይደረግም ኦኬ ስለዚህ በዋናነት እነሱ በካርታ ላይ ያለን ነገር በሲምቦል ማስቀመጥ ላይ ነበር ትኩረት የሚያደርጉት ማለት ነው ማሪጂናል ኢንፎርሜሽን የሚል ነገር አለን ደግሞ እዚህ ላይ ማሪጂናል ኢንፎርሜሽን when you study a map you observe the outskirts of the map thus outskirts make up the margin of the map usually information is included on the margin of the map the information includes terms that indicate different aspects of the map እንግዲህ በጣም ዲፈረንት ማንቶች አሉ ተርሞች አሉ ምን ላይ የሚቀመጡ ማፕ ላይ የሚቀመጡ ማለት ነው በተለያየ ወይም ሪፕሬዘንት ልናደርጋቸው እንችላለን ማለት ነው all these terms included on the appropriate corner of the margin of the map are generally termed as marginal information እንላቸዋለን marginal information እንላቸው ማለት ለምሳሌ ማውጫ ሊሆን ይችላል ስኬሉ ሊሆን ይችላል ኮርነር አካባቢ ነው ብዙ ጊዜ የሚቀመጡት ታይትሉ ሊሆን ይችላል ስኬሉ ብዙ ነገር አለ እነዚህ የሚባላሉ ማርጂናል ኢንፎርሜሽኖች ናቸው ማለት ነው so in order to make a proper interpretation possible all maps must bear the following marginal information ይለናል ለምሳሌ ማርጂናል ኢንፎርሜሽን ከምንላቸው ውስጥ ታይትል ኦር ሄዲንግ ሊሆን ይችላል ስኬል compass direction most of the time ወደ ኖርዝ ዳይሬክሽን የሆነ ቀስት ይቀመጥና n ተብላ ትወከላለች k2 symbol and color that means የተለያዩ ሲምቦሎች እና ከለሮች አሉ እነዛን ለመፍታት የሚያገለግል k date of publication ወይም ያ ካርታ የታተመበት የተሰራበት ቀን መቼ እንደሆነ ሪፕሬዘንት ይደረጋል ማለት ነው ካርታ ላይ those things are known as marginal information ይባላሉ ማለት ነው thus once you know the items the marginal information you can read the information provided on the given map ይለናል ማለት ነው ስለዚህ እነዚህ ኢንፎርሜሽኖች ካርታው ላይ ካሉልን ያን ካርታ በቀላሉ መጠቀም እንችላለን ስለዚህ ካርታን how to use a map የሚለው እነዚህን ማርጂናል ኢንፎርሜሽኖችን በመጠቀም ካርታን መጠቀም ይቻላል ማለት ነው so የመጀመሪያው title or heading ከማርጂናል ኢንፎርሜሽኑ አንዱ title or heading ነው every map is drawn on purpose therefore every map has a name እንግዲህ ያንዳንዱ ማፕ ሲሰራ የራሱ የሆነ ፐርፐዝ ወይም የራሱ የሆነ ሪዝን ይኖረዋል ስለዚህ ያ ፐርፐዝ ምንድነው ስንል heading ወይም title ላይ እናገኘዋለን ማለት ነው okay the name is its title or heading For example, a map of Africa may show the various types of vegetation available in different parts of the continent. Okay, the title of the map may be Vegetation Map of Africa. ብለን ታይትል ወይም ሄዲንግ ልንሰጠው እንችላለን ማለት So, vegetation map of Africa እንግዲህ ምንድነው የሚያመላክተው አላማው ምንድነው አፍሪካ ላይ ያሉ የተለያዩ ቬጂቴሽኖች የት እንደሚገኙ ሎኬት ለማድረግ የተቀመጠ ካርታ ነው ብለን እንገነዘባለን ማለት ነው So ለምሳሌ እዚጋው አሁን እነዚህ ናቸው እዚህ ለምሳሌ k አለ እዚህ ጋር ደግሞ ስኬል አለ አሁን ስኬሉና ኬው ምን እንለዋለን ማርጂናል ኢንፎርሜሽን So የተለያዩ ከለሮችን ለማጥናት ወይም ለማንበብ k ያስፈልጋል ያ k ደግሞ በምን ውስጥ ይቀጣቃላል በማርጂናል ኢንፎርሜሽን ለምሳሌ እንደዚህ እንደ ቀይ አይነት ከለር ያለው ትሮፒካል ክላይሜት ውስጥ የሚገኙ ናቸው ኒሶስቱ ዊንተር ድራይ ሲዝን ይላል የአካባቢ የከለር ማለት ነው ይሄን ጨምሮ ማለት ነው ኦኬ በሰማያዊ ከለር ደግሞ ሾርት ድራይ ሲዝን ይባላል እዚህ አካባቢ ሾርት ድራይ ሲዝን እንዲሁም ይሄ ከለር ደግሞ ሳመር ድራይ ሲዝን ኦኬ ባይ ዘ ወይ ይሄና ይሄ ይለያያል ስለዚህ እንደ ሳመር ድራይ ሲዝን እንለዋለን ማለት ነው አራይድ ክላይሜት የሚባለው ደግሞ ለምሳሌ በቢጫ ከለር desert evaporation exodus precipitation ያካባቢ ማለት ነው ቢጫው ኦኬ እንዲሁም ወደ ምን አይነት ፒንክ ከለር የተወሰደው ደግሞ steep bunch grass and scattered short trees ይለናል እዚህ አካባቢ ላይ ማለት ነው እንግዲህ ኦኬ
ትሮፒካል ሃይላንድ የሚባሉት ደግሞ ወደ ግሪን ከለር የወሰዳቸው ዊንተር ድራይ ሲዝን እዚህ ጋር አካባቢ ያለው ማለት ነው። በጣም አረንጓዴው ደግሞ ሾርት ድራይ ሲዝን በጣም አረንጓዴማ ቦታው ይሄ አካባቢ ማለት ነው፣ ሾርት ድራይ ሲዝን። ስለዚህ በእንደዚህ አማካኝነት በዚህ መሰል ሌሎች ካርታዎችንም በቀላሉ ማንበብና መጠቀም እንችላለን ማለት ነው። ኦኬ ስኬል ይለናል እዚህ ጋር። ስኬል እንግዲህ ከማን ቀጥሎ ማለት ነው? እዚህ ላይ ያየነው መጀመሪያ ማን ነው? ታይትል ኦር ሄዲንግ ነው። አሁን ደግሞ ስኬል ምን እንደሆነ እናያለን። ኤኒ ማፕ ድሮውን ኦን ፐርፐዝ ሃዝ ስኬል። ለሆነ ምክንያት የተሳለ ካርታ የራሱ የሆነ ምን ይኖረዋል? ስኬል ይኖረዋል። እዚህ ላይ እንደምታዩት ነው የተለያዩ ስኬሎች አሉ እዚህ ጋር። ኦኬ ስኬሎች አሉ። So any information on the portion of the earth is reduced to a small example or model in order to plot it on the map with the help of representative symbols or colors. የተለያዩ ሲምቦሎች እና ከለሮችን በመጠቀም መሬት ላይ ያለን ወይም ግራውንድ ላይ ያለን ፊቸር በወረቀት ወይም በካርታ እናስቀምጣለን። ስናስቀምጥ ምን ያስፈልገናል? ስኬል ያስፈልገናል። ስኬል ማለት ግራውንዱ ላይ ያለው ኤሪያ በምን ያክል አንሶ ነው ወረቀት ላይ የተቀመጠው የሚለውን ነገር ኢንዲኬት ለማድረግ ነው ማለት ነው። So scale may be expressed in different ways, namely scale statement, representative fraction, graphic scale የሚባሉ ነገሮች አሉ። ኦኬ አይ ቲንክ ይሄ ነገር 8ኛ ክፍል ያለ ይመስለኛል በደንብ ማለት ነው። እዚህም ካለ በደንብ የምናየው ይሆናል ማለት ነው። ስለዚህ ስኬል ስታትመንት ማለት ነው this is a way in which a scale is expressed in word። ስኬል ስታትመንት ማለት ቦርድ ስኬሉን ቦርድ ኤክስፕረስ ማድረግ የምንችል ከሆነ ለምሳሌ 1 ሴንቲሜትር to 1 ኪሎ ሜትር ቦርድ ነው ኤክስፕረስ የተደረገው። it means 1 ኪሎ ሜትር distance on the ground represent 1 ሴንቲሜትር distance on the map። በመሬት ላይ ያለ 1 ኪሎ ሜትር በወረቀት ላይ በ1 ሴንቲሜትር ሪፕሬዘንት ማድረግ እንችላለን ሲል ነው። ስለዚህ ምን እንለዋለን? ስኬል ስታትመንት እንለዋለን። representative fraction ነው ደግሞ this is another way of scale expression and ratio or fraction ይለናል። ኦኬ በሬሾም በፍራክሽን እናስቀምጠው ነው። ለምሳሌ 1 to 100 ኦኬ it means 100 unit measure on the ground represent 1 unit measure on the map ማለት ነው። ለምሳሌ ሴንቲሜትር ሊሆን ይችላል። 1 ሴንቲሜትር በወረቀት 100 ሴንቲሜትር በግራውንድ ሪፕሬዘንት ያደርጋል። ስለዚህ ይሄ ዋይ ደግሞ ሪፕሬዘንታቲቭ ፍራክሽን እንለዋለን ማለት ነው። ግራፊክ ስኬል የምንለው ደግሞ this is the third way of scale depiction on map. It is a pictorial representation of scale. Okay, thus it is known as the line graph እንለዋለን ወይም ግራፊክ ስኬል። በእንደዚህ አይነት ወይ ነው ሪፕሬዘንት የሚደረገው። ዲቴል ባይዘው ግሬድ 8 ላይ ይኖራል። ስለዚህ በሶስቱ ፎርም ስኬልን ማስቀመጥ እንችላለን። ብዙ ጊዜ ግን ስኬል ሪፕሬዘንት የሚደረገው በግራፊክ ስኬል ነው። ብዙ ካርታዎች ላይ የምናይ ግራፊክ ስኬልን ነው የምናይ ማለት ነው። ሌላው ደግሞ ኮምፓስ ዳይሬክሽን One of the methods of showing direction on a map is by compass direction. Compass direction is shown with the help of compass point. Okay, compass points may be shown with 4 cardinal points and their subsidiary points. 4 cardinal points ምንላቸው እንግዲህ north, south, east, west የሚባሉ ነገሮች አሉ። ዜር ሰብሲዳሪ ምንላቸው ደግሞ ለምሳሌ ኖርዝ ዌስት ሊሆን ይችላል፣ ኖርዝ ኢስት ሊሆን ይችላል፣ ሳውዝ ዌስት፣ ሳውዝ ኢስት እያል የምንከፋፍላቸው ነገሮች ሰብሲዳሪ እንላቸዋለን ማለት ነው። ከዛ በተጨማሪ ደግሞ ኬቱ ሲምቦልስ ኤንድ ከለርስ you can read a map effectively if you understand the meaning given to a symbol and color used on a map under a key or a legend ማለት ነው። ኬ ላይ ወይም ሌጀንድ ላይ የተቀመጡ የተለያዩ ሲምቦሎች ይኖራሉ ወይም ከለሮች ይኖራሉ። እነሱን ኬ ወይም ሲምቦልስ ኬ ፎር ሲምቦልስ ኤንድ ከለርስ እንላቸዋለን ማለት ነው። ካርታው ላይ ያለውን ነገር ዲስክራይብ ለማድረግ የሚጠቅሙን ፓርቶች ናቸው። እንግዲህ እነዚህ እስካሁን እያየናቸው ያሉት ምንድናቸው? ማሪጂናል ኢንፎርሜሽን
የሚባሉ ነገሮች ናቸው ማለት ነው። ከዛ በተጨማሪ አሁንም ዴት ኦፍ ፐብሊኬሽን አለ። ዴት ኦፍ ፐብሊኬሽን ማለት ማፑ መቼ ነው ፐብሊሽ የተደረገው ወይም መቼ ነው የተሰራው፣ ማፑ የተሰራበት ቀን መቼ ነበር የሚለውን ነገር ያመላክትልናል ማለት ነው። ያ ማለት አንድ ማፕ ለሆነ ፐርፐስ ተሰርቶ ከሆነ መቼ እንደተሰራ ስለ ማፑ መገለጽ መቻል አለበት። በዚህ ቀን እዚህ ቦታ ተብሎ ሊገለጽ ይችላል። most of the time ቦታው አይገለጽም፣ ግን ዴቱ ዲስክራይብ መደረግ መቻል አለበት ማለት ነው። ለምሳሌ አሁን ይህን ካርታ እንየው። estimated HIV infection in Africa 2007 based on statistics from the joint UN program of HIV and AIDS ይላል። እዚህ ላይ አሁን የተለያዩ ምኖች አሉ፣ ኬዎች አሉ። ኬዎች ማለት ከለርን ዲስክራይብ ለማድረግ ወይም ለመግለጽ የሚያገለግል ነው። እንደምታዩት ከለሩ ከደማቅ ቀይ ወደ ፈዘዝ ብያለ ወደ ነጭ የሚሄድበት ሁኔታ ነው ያለው። በጣም ቀይ የሆነው ከፍተኛ የሆነ የኤችአይቪ ኤድስ ስርጭት ያለበት አካባቢ ነው። ደቡብ አፍሪካ እንደምታዩት በጣም በከፍተኛ ሁኔታ። ከዛ ኔክስት እነዚህ አካባቢዎች እነዚህ አካባቢዎች ከ5 እስከ 14% አካባቢ የሚደርሱት ሰዎች የተጠቁበት ነው። ኢንክሉዲንግ አወር ካንትሪ ኢትዮጵያ ማለት ነው። ከዛ በኋላ ወደ ቢጫነት ያለው ደግሞ የተወሰነ ቀነስ እያለ የሚሄድበት ሁኔታ አለ። ነጩ አካባቢ ሲደርስ ደግሞ ምንም አይነት ዳታ ኮሌክት ያልተደረገበት ወይም ዳታ አቬይላቢሊቲ የሌለበት እንደሆነ ይነግረናል ማለት ነው። ሁለተኛው ቶፒካችን ደግሞ layers of the earth ይለናል። layers of the earth ኦኬ። እስካሁን እንግዲህ ስለ ማፕ ነበር ስናይ የቆየን። ማፕ ጠቀሜታው ምንድነው? ማፕን እንዴት መጠቀም እንችላለን? ማርጂናል ኢንፎርሜሽን ምንድነው የሚለውን ነገር ባይዘው ወይ ማርጂናል ኢንፎርሜሽን እጅግ በጣም ኢምፖርታንት ነው። ማርጂናል ኢንፎርሜሽን ከሌለው የሆነ ካርታ ማንበብ አንችልም። ስለዚህ የሆነ ካርታ በደንብ ለማንበብ ምን ያስፈልገናል? ማርጂናል ኢንፎርሜሽን ያስፈልገናል ማለት ነው። አሁን ደግሞ የምናየው layers of the earth ወይም የመሬት ንብርብሮች የሚባሉ ነገሮችን እናያለን ማለት ነው። the crust, mantle and core የሚባሉ ነገሮች አሉ። crust, mantle and core. The earth is made up of 3 layers. These are the crust, mantle, core ይባላሉ። እንግዲህ እዚህ ላይ ከላይ ጀምረን ነው ወደ ታች የምንገባ የመሬትን አካባቢ እንግዲህ እጅግ በጣም ኢምፖርታንት እና ኢንተረስቲንግ የሆነ ኮርስ ነው እዚህ አካባቢ ያለው። ስለዚህ ክረስት የምንለው ቅርፊተ መሬት የምንለው ወይም የላይኛው ላየር ነው። የመሬት የላይኛው ላየር ቅርፊተ መሬት ወይም ክረስት እንለዋለን ማለት ነው። መሀከል ላይ ያለው ማንትል የምንለው ደግሞ ማዕከለ መሬት የምንለው ክፍል ማለት ነው። ኦኬ ወይም የምድር ማዕከል ይባላል። ሶስተኛ ደግሞ ኮር የምንለው ደግሞ እምብርተ መሬት የምንለው ማለት ነው። ስለዚህ ስንት ላየሮች አሉት? 3 ላየሮች the crust, the mantle እና core ብለን በሶስት እንከፍላቸዋለን። the crust is the outermost layers of the earth. የእርዝ ላይኛው ክፍል እንግዲህ ቅርፊተ መሬት እንለዋለን ማለት ነው። relatively speaking this is as skin of the apple. the apple is too it is fresh. አሁን የሆነ አፕል ለምሳሌ ከላይ ብንልጣው ልጣጩ ክፍል እንደማለት ነው እንግዲህ crust የምንለው። ኦኬ this is to say that the mantle and the core together have a bigger size as a flesh of the apple while the crust is a smaller size as the skin of the apple. እንግዲህ crust ከሌሎች ከሁለቱ ጋር ሲያወዳድር ማለት ነው። ኦኬ crust በጣም ላይኛው ቅርፊት ነው። ቅርፊት ልክ እንደ ከቨር ነው። ማንትል እና ኮርን ግን ስንወስድ እጅግ በጣም ብዙ ፖርሽን ይይዙታል ማለት ነው። አሁን እዚህ ላይ አፕልን ከአፕል ጋር የሚያወዳድርበት ዋነኛ ምክንያት አፕልን ልክ ከላይ ስንልጣው ልጣጩን ልክ የክረስት ያክል ነው፣ ግን የአፕል አብዛኛው ክፍል ውስጥ ያለው ነው ከልጣጩ ስር ያለው ማለት ነው። ላይክ የመሬትም እንደዛ ነው ለማለት ፈልጎ ነው። the oceanic crust which is sometimes known as sima ይባላል is found under the ocean. oceanic crust የሚባለው እንግዲህ ኦሽን ወይም ውቅያኖስ አካባቢ ላይ ያለ ቅርፊተ መሬት oceanic crust እንለዋለን ማለት ነው። it has an average thickness of 6 to 10 km. ያ ማለት ከ10 እስከ 10 ከ6 እስከ 10 ኪሎ ሜትር ያክል ነው እንግዲህ ቲክነሱ። 10 ኪሎ ሜትር ወደ ታች ኦሽን ላይ ወደ ታች ብንቆፍር ቀጥለን እናገኘው የምንችለው ከ10 ኪሎ ሜትር በኋላ ማንትልን ነው ወይም ማዕከላዊ መሬትን ነው ልናገኘው የምንችለው ማለት ነው።
at its deepest has a temperature of 1200 degrees centigrade. assume እጅግ በጣም ከባድ ነው ይሄ ማለት እንግዲህ የፈላ ነው 12 እጥፍ ያክል ማለት ነው ሙቀቱ አስወጥቶታል 10 ኪሎ ሜትር ወደታች ወረድን ማለት እጅግ በጣም ከባድ የሆነ ቴምፕሬቸር ነው ያለው ማለት ነው። Continental crust, which is sometimes called seal ይባላል, approximately corresponds on the continent. Its thickness can be up to 65 kilometers. Continental crust የምንለው ደግሞ የብስ ላይ ያለው ወይም on the land ያለው crust ክፍል ነው ማለት ነው። አሁን እንግዲህ መሬት ዋተር በዲና ላንድ ነው ያለው የብስና ውሃማ በውሃማ በዋናነት ውቅያኖስ ነው ሸፍኖ ያዘው በውቅያኖስ በኩል ያለ crust Oceanic Crust ወይም ሲማ እንለዋለን ላንድ ላይ ያለው ደግሞ ኮንቲኔንታል ክረስት ወይም ሲያል ይባላል ሲያል ላይ እንግዲህ ቲክነሱ 65 ኪሎ ሜትር አካባቢ ይደርሳል በኦሽኒክ ከሆነ ደግሞ ከ6 እስከ 10 ኪሎ ሜትር ይደርሳል ማለት ነው ለምን ከተባለ ውሃው እጅግ በጣም ጥልቅ ስለሆነ ውቅያኖስ ላይ ከፍተኛ የሆነ ጥልቀት ስላለው ወደ ስር ከውቅያኖሱ ቤዝ ወይም ውሃው ካለቀበት ቤዝ ጀምሮ ቁልቁል 10 ኪሎ ሜትር ወይም 6 ኪሎ ሜትር ስንቆፍር ነው ማንትል ልናገኝ የምንችል ማለት ነው ስለዚህ 1 2 3 የሚል ነገር አለን እዚህ ላይ 1 ማለት ክረስት ነው 2 ደግሞ ዘማንትል ነው ኮር ደግሞ ውስጠኛው ብርታ መሬት የምንለው ማለት ነው እንግዲህ ክረስት ሁለት አይነት ክረስት አለ ኦሽኒክ ክረስት እና ኮንቲኔንታል ክረስት ብለን ለሁለት እንከፍለዋለን ኮንቲኔንታል ክረስት ማለት እንግዲህ ለምሳሌ የብሱ ላይ ያለው አሁን ይሄ ተቆርጦ ነው እንጂ የአፍሪካ ካርታ ነው እዚህ የአካባቢ ማለት ነው 1B የሚለው እዚህ አካባቢም የሌሎች ካርታ ነው የሚያመለክተው ስለዚህ ኮንቲኔንት ላይ ያለው ክረስት ነው ኦሽኒክ የምንለው ደግሞ ለምሳሌ 1A ኒውት እዚህ ላይ ኦሽን ላይ ያለው ማለት ነው የምን ይባላል ኦሽኒክ ክረስት ሁለት ቁጥር ማንትልን ሪፕሬዘንት ያደርጋል 3 ቁጥር ደግሞ ማንን ሪፕሬዘንት ያደርጋል ኮርን ሪፕሬዘንት ያደርጋል ማለት ነው The mantle is the second layer of the earth with an average depth of 2,900 kilometers and a temperature that may reach 5,000 degrees centigrade. ማንትል ወይም ማዕከላዊ መሬት የምንለው ደግሞ ሰከንድ ላየር ወይም ሁለተኛው የመሬት ንብርብር ሲሆን ዲፕዙ ምን ያክል ነው 2900 ኪሎ ሜትር ያክል ዲፕዝ አለው ማለት ነው ኦር ሲምፕሊ ቲክነሱ እንበለው ያ ማለት እስከ ኮሩ ድረስ ያለው ርቀት 2900 ያክል ኪሎ ሜትር ይርቃል ማለት ነው ወደታች ቴምፕሬቸሩ ደግሞ እስከ 5000 ዲግሪ ሴንቲግሬድ ድረስ የመድረስ ፕሮባቢሊቲ ያለው ማለት ነው it is usually found in the molten state ኦኬ እዛ ውስጥ ላይ አለት ራሱ ቢኖር በሞልተን ስቴት ወይም የቀለጠ ኢቭን የሆነ አለት ወይም ድንጋያማ ነገር ቢኖር ውስጥ ላይ ወይም ሌሎች ሚነራሎች ቢኖሩ በሶሊድ ስቴት አናገኛቸው ሞልተን ሆኖ በቀለጠ ሁኔታ ማለት ነው ኦኬ ስለዚህ ከፍተኛ ነው 5000 ዲግሪ ሴንቲግሬድ ማለት it is not easy በጣም ከባድ የሆነ ቴምፕሬቸር ነው ማለት ነው ሌላኛው ደግሞ the final layers of the earth is called core እንለዋለን it is the center of the earth having two sections namely the outer core and the inner core ብለን ለሁለት እንከፍለዋለን ልክ ክረስትን ለሁለት እንደከፈልነው ሁላ that is the oceanic and continental crust ብለን ለሁለት እንደከፈልነው ሁላ ኮር ደግሞ በሁለት ይከፈላል the outer core and the inner core ብለን ለሁለት እንከፍለዋለን ማለት ነው the outer core is kept in the semi molten state እንግዲህ አውተሩ ሰሚ ሞልተን ስቴት ላይ ነው የሚቀመጠው while the inner core is a solid okay a solid in its nature okay በተፈጥሮ እንግዲህ አውተሩ ሞልተን ስቴት ወይም ሰሚ ሞልተን ሊሆን ይችላል ኢነሩ ደግሞ ምንድነው ሶሊድ ስቴት ላይ ነው የተቀመጠው ማለት ነው so the temperature at the center of the earth is about the temperature of the center of the earth is it's about 6370 ይሄ ቴምፕሬቸሩ አይደለም ዲስታንሱ ነው ቴምፕሬቸሩ ስንት ነው 5500 ነው ምናልባት እዚህ ላይ ሰንተንሱ ትንሽ ተወዛግቧል ማለት ነው the temperature at a center of the earth at about ኦኬ እነሰቱን እንግዲህ ከ6371 ኪሎ ሜትር ያክል ወደ ውስጥ ስንሄድ የምናገኘው ቴምፕሬቸር 5500 ዲግሪ ሴንቲግሬድ ነው ለማለት ነው በዚህ ወይ ተረዱት ኦኬ ምናልባት ሰንተንሱ እንደኔ ተወዛግባችሁ ከሆነ ማለት ነው
So the temperature at the center of the Earth at about 6,371 kilometer below the surface is 5,500 degree centigrade እንደሆነ ያ ማለት ከኮሩ ደግሞ በ500 ዲግሪ ሴንቲግሬድ እንደጨመረ ያመላክታል ማለት ነው። እንግዲህ ኢነር እና አውተር የሚባል ኮሮች አሉ። ኢነሩ ሶሊድ ነው by its nature፣ አውተሩ ደግሞ ሰሚ ሞልተን እንደሆነ ያመላክታል። ወደ ማንትል ስንመጣ ግን ሙሉ በሙሉ ሞልተን እንደሆነ ይነግረናል ማለት ነው። እንግዲህ እዩት እዚህ ላይ ክረስት አለን ከላይ ክረስት ፓርቱ which is solid rock ነው ያለው solid rock። ማንትል ደግሞ partially melted rock አለ melted rock ሙሉ በሙሉም ሊሆን ይችላል። እንግዲህ ሞልተን ነው ያለን ከላይ። ኮር ደግሞ አውተር እና ኢነር የሚባል ነገር አለ። አውተር ኮሩ ሞልተን አይረን ኤንድ ኒኬል። እንግዲህ አይረን እና ኒኬል በቀለጠ ሁኔታ ወይም የቀለጠ አለት የቀለጠ አይረን እና ኒኬል ነው አውተር ፓርት ኦፍ ዘ ኮር ላይ የምናገኘው። ኢነር ኮር ላይ ደግሞ ሶሊድ አይረን ኤንድ ኒኬል ይገኛል ማለት ነው by its nature። ኦኬ ስለዚህ layers of the earth ይህን ይመስላል ማለት ነው። ኦኬ ሌላው ደግሞ ምን ይለናል? main components of the crust ላይ ወይም የቅርፍታ መሬት ኮምፖነንቶች ምን ናቸው? So far you have been studying the layers of the earth in general። ላየሮችን አይተናል። ሶስት ላየር እንዳሉት ማለት ነው። Next you will learn about the material of which the crust of the earth is made up of። እንግዲህ crust ከምን ነው የተሰራ የሚለውን ነገር ደግሞ ዲቴል ነው ያለን ማለት ነው። The crust of the earth is made up of surface covered of mainly sedimentary rocks underlain by the crystalline rocks like granite and basalt። ኦኬ ሰርፌሱ እንግዲህ የክረስት ሰርፌስ የተሰራው ከሮክ ነው ሴዲመንታሪ ሮክ ከሚባል ማለት ነው። So because it is relatively cold, the crust consists of band of solid rocks at the surface of the earth. Furthermore, the crust of the earth is made up of different types of solid underground water ይለናል ማለት ነው። እንግዲህ የላይኛው ቅርፊተ መሬት የምንለው ማለት ነው የተሰራው ከተለያዩ አለቶች ነው። ከተለያዩ አለቶች ስላችሁ በዋናነት ከሴዲመንታሪ ሮክ ከሚባለው ማለት ነው። ሴዲመንታሪ ሮክ ያ ማለት ብዙ ጊዜ አሁን አንዳንድ ቦታዎች በእርግጥ ከላይም በአለት የተሸፈኑ ናቸው። ግን አንዳንድ በአፈር የተሞሉ ቦታዎችን ስናይ የተወሰነ አፈሩን ካስወገድንለት በኋላ ወይም ከቆፈርነው በኋላ እታች ምን ልናገኝ እንችላለን ማለት ነው። ወደ ስር ስንገባ ሮክ እናገኛለን ማለት ነው። ያ ምን እንለዋለን? ሴዲመንታሪ ሮክ እንለዋለን ማለት ነው። ስለዚህ እንግዲህ ስለ አጠቃላይ ላይ የነካው የክረስትን ብቻ ነው። ማንትል እና ኮር ከምን እንደተሰሩ እዚህ ላይ የለም። በሌላ ግሬድ ሌቭል ነው የሚኖረው ማለት ነው። ሃየር ስፔሻሊ 9ኛ ክፍል ይመስለኛል ዲቴል ይኖራል። አሁን ስለ ክረስት እንግዲህ ከሴዲመንታሪ ሮክ መሰራቱን እንዲሁም ሁለት ታይፕስ ኦፍ ክረስት እንዳሉት that is a continental crust እና እንዲሁም ኦሽኒክ ክረስት የሚባሉ ነገሮች እንዳሉት ማንትል አለ። ከዛ ቀጥሎ መጨረሻ ላይ ደግሞ ኮር የሚባል እንዳለ ኮር ደግሞ ኢነር እና አውተር የሚባሉ ነገሮች እንዳሉ ተረድተናል ማለት ነው። በሚቀጥለው ደግሞ አሁን ላይ ማለት ነው የምናየው ታይፕስ ኤንድ ፎርሜሽን ኦፍ ሮክስ ይለናል። ታይፕስ ኤንድ ፎርሜሽን ኦፍ ሮክስ ስንት አይነት ሮኮች አሉ፣ እንዴት ነው ሮክ ፎርም የሚደረገው የሚለውን ነገር የምናይበት ቶፒክ ነው ማለት ነው። So the formation of rocks ይለናል። You have learned about the different layers of the earth and their main components in general and the crust is particular in the previous lesson። ስለዚህ particularly ስለ crust አጥንተናል፣ ግን ቢሆንም ስለ ሶስቱ ላየሮችም ተመምረናል ማለት ነው። ስለ ሶስቱ የመሬት ንብርብሮች ማለት ነው። The crust of the earth is composed of rocks። Okay እንግዲህ ከላይ እንደገለጽ ነው ሴዲመንታሪ ከተባለ ሮክ ነው የላይኛው የመሬት ቅርፊተ መሬት የምንለው የተገነባው ማለት ነው። ሮክስ are made up of minerals from such elements as oxygen, sulfur, ካልሲየም፣ ካርቦን፣ አልሙኒየም ከነዚህ ኤሌመንቶች ነው እንግዲህ ኮምፖዝድ ነው ሮክ የተሰራው ማለት ነው። Some rocks are made up of single material while others are from many materials. Most minerals are here it is mineral so a single mineral or others may be from many minerals ሊሆን ይችላል ማለት ነው። Most minerals are composed of several elements.
ሶ ብዙ ሮኮች የተገነቡት ከምንድነው ከተለያየ ሚነራል ነው ማለት ነው። ኦኬ ደግሞ ሚነራሎች ኮምፖዝ የተደረጉ ከምንድነው ከሰቨራል ኤሌመንትስ ነው። ኤሌመንቶች ሚነራሉን ኮምፖዝ ያደርጋሉ። ሚነራሉ ደግሞ ሮክን ይሰራል ማለት ነው። Rocks are classified into 3 according to their origin and age. ከመገኛቸውና ከእድሜያቸው አንፃር በሶስት ልንከፍላቸው እንችላለን። ኦኬ igneous rock ብለን እንከፍላለን። የመጀመሪያው sedimentary rock and metamorphic rock ብለን በሶስት ይከፈላሉ ማለት ነው። igneous rock የምንለው እዚህ ላይ igneous rock sedimentary እና metamorphic ብለን በሶስት ከፍለናል። igneous rock የምንለው ምንድነው? The name itself indicates that igneous rock are made up of molten material. Okay ከቀለጠ ነገር ነው የተሰራው igneous rock የምንለው ማለት ነው። Because of the great pressure and heat, all materials found inside the earth are liquid or molten state. በዋናነት molten state ያለው የት ላይ ነው? ማንትል የምንለው የመሬት ንብርብር ላይ ከፍተኛ የሆነ የቀለጠ ማቴሪያል ስብስብ ነው ባጭሩ። ስለዚህ igneous rock የተሰራውን ከዛ ማቴሪያል እንደሆነ ነው የሚያመለክተው። So this materials are called magma ይባላል። magma ማለት the molten or the liquid state inside the earth surface መሬት ውስጥ ያለ የቀለጠ አለት ማለት ነው። ቀልጣ አለት ማለት ነው ባይዘው magma ማለት። The magma is sometimes forced to come out on the surface. When lava overflows of the surface, it gets cool and become hard. This is because the cool temperature on the surface ይለናል። ማግማ እንግዲህ መሬት ውስጥ ያለ የቀለጠ አለት ነው። ያ አለት እንግዲህ በሆነ ፕሬሸር ፎርስድ ሆኖ ቢወጣ ወደ መሬት ያ ማለት ምን ማለት ነው? ቮልካኒክ ኢራፕሽን ቢከሰት ቮልካኒክ ኢራፕሽን ማለት ምን ማለት ነው? እሳተ ገሞራ ማለት ነው። እሳተ ገሞራ ቢከሰትና ወደ ውጭ ቢወጣ ኦኬ ወጥቶ የቀለጠው አለት ይፈሳል። ያ ምን ይባላል? ላቫ እንለዋለን። ላቫው ምን ይሆናል? ወደ ጠጣርነት ይቀየራል። ለምን ካላችሁ outside the earth ያ ማለት outer part of the earth that is the crust ኩል ስለሆነ በቀላሉ ያ የቀለጠ አለት ይቀዘቅዝና ወደ ድንጋይነት ወይም ወደ አለትነት ይቀየራል ማለት ነው። ኦኬ so lava comes out and gets cool faster or slowly. This results in the formation of different types of igneous rock. Cooling lava contains crystal. ኦኬ እንግዲህ እንዴት igneous rock እንደተመሰረተ ወይም እንዴት ኮምፖዝ እንደተደረገ ነው የሚያስረዳው። ከየት ነው የተሰራው? ብዙ ጊዜ በእሳተ ገሞራ ወይም በቮልካኒክ ኢራፕሽን ጊዜ ወይም መሬት ውስጥ ካለ ከቀለጠ አለት ወደ ውጭ ፕሬሸራይዝ ተደርጎ ሲወጣ የሚፈጠር አለት ነው igneous rock የምንለው ማለት ነው። ስለዚህ አንዳንዴ ምን ሊይዝ ይችላል? ክሪስታልስ ይቅርጽ ያለው ነገር ማለት ነው። When lava is cooled quickly, the rocks contain small crystal. Small crystal ማለት ቶሎ ምን የሚሆን ተሆነ የሚቀዘቅዝ ከሆነ ያ ላቫ ቶሎ ብሎ የሚቀዘቅዝ ከሆነ rocks contain small crystal. Sometimes these are so small that they can be seen only using a magnifying glass. ኦኬ አንዳንዴ እንደውም ክርስቲያኑ በጣም ከማናነሳቸው የተነሳ በምን ሊታዩልህ ይችላል? ማግኒፋይንግ ግላስን ተጠቅመን ልናየው እንችላለን ማለት ነው። Some rocks that have cooled slowly contain large crystals. An example of this type of rock is called granite እንለዋለን። granite ያ ማለት slowly ምን የሚሆን ማለት ነው? slowly cool የሚሆን ማለት ነው። slowly cool የሚሆን ሰው ላርጅ ክሪስታል ነው። ላርጅ ክሪስታል ነው ለምሳሌ ግራናይትን መውሰድ እንችላለን ማለት ነው። ስለዚህ rocks that do have a crystal are smooth like glass. ክሪስታል ከሆነ ደግሞ ልክ እንደ ግላስ ወይም እንደ ብርጭቆ በጣም ለስላሳ የሚሆንበትም አጋጣሚ ይኖራል ማለት ነው። እንግዲህ ይሄ ምንድነው? ስለ igneous rock ለማስረዳት የመጣ ነው ማለት ነው። So the term igneous derived from the Latin word ignis meaning fire ማለት ነው። ፋየር ደግሞ መቼ ነው የሚከሰተው? ውስጥ ያለው ሞልተን የሆነው ስቴቱ ወይም ሞልተን ሮኩ ፕሬሸራይዝ ተደርጎ በእሳተ ገሞራ አማካኝነት ወደ መሬት ሲወጣ ፋየር ይተፋል ወይም እሳት ይፈጠራል። ያ እሳት ግን መሬት ላይ ያለው ውጨኛው ክፍል ቀዝቃዛማ ስለሆነ ላይክ አሁን እኛ የምንኖርበት የአየር ሁኔታ ቀዝቃዛ ስለሆነ ያንን የወጣውን የቀለጠ አለት ቶሎ ብሎ ያቀዘቅዘዋል ማለት ነው።
ሶ ወደ ምንነት ይቀየራል? ወደ igneous rockነት ይቀየራል ማለት ነው። What are the different forms of igneous rock? በጣም different types of igneous rockዎች አሉ። እነሱ እነማን ናቸው? Igneous rock are divided into groups of the base of their texture which has been determined by the speed of cooling. Speed of cooling ማለት እንግዲህ ላቫው ወደ መሬት ከፈሰሰ በኋላ ወደ ውጨኛው ክፍል ከፈሰሰ በኋላ ቶሎ ይቀዘቅዛል አይቀዘቅዝም በሚለው ዲፔንድ ሆነን በሁለት ልንከፍለው እንችላለን። ኦኬ ስፒድ ኦፍ ኩሊንግን መሰረት አድርገን ማለት ነው። የመጀመሪያው ኢንትሩሲቭ ሮክ ይባላል። ኢንትሩሲቭ ሮክ ወይም ፕሉቶኒክ ሮክ የምንለው ማለት ነው። are rocks which are cooled and solidify within the interior of the earth ይለናል። ለምሳሌ ግራናይት እና ጋቦሮ የሚባል ያለት አይነት ነው እንግዲህ ኢንትሩሲቭ ሮክ የምንለው ማለት ነው። ኦኬ ስለዚህ የሚቀየረው መቼ ነው? ወደ ሶሊድነት የሚቀየረው መሬት ውስጥ እንዳለ ነው ገና ሳይወጣ ማለት ነው። ለምሳሌ ግራናይት ማለት ላይክ ዲስ ይሄ ነው ግራናይት የሚባለው። ፕሉቶኒክ ሮክ ይለዋል እዚህ ጋር ተመልከቱት። ኦኬ እዚህ ላይ ለምሳሌ ማግማ ቻምበር አለ። እዚህ ውስጥ እንግዲህ መሬት ውስጥ ያለ የቀለጠ አለት ነው። ከዛ በኋላ ወደዚህ ሄደ ፓርት አለ፣ ግማሽ ወደዚህ ግማሽ ወደዚህ ሄደ። ወደዚህ ሄደው ወጣ ወደ መሬት ወደ ውጨኛ የመሬት ክፍል ማለት ነው። ኤክስትሩሲቭ ይባላል። ኤክስትሩሲቭ ኩክሊ ኩሊንግ ቲኒ ክሪስታል ኦር ግላሲ ይላል። ላቫ ኤንድ አሽ ይላል እዚህ ጋር። ኦኬ ወደ መሬት ከወጣ ነው ኤክስትሩሲቭ የሚባለው። ውስጥ ላይ ተቀለጠ ግን የተወሰነ ተጉዞ ሲያበቃ ከቀልማሚን ሶሊዲፋይ ከሆነ ምን እንለዋለን? ኢንትሩሲቭ እንለዋለን። ኢንትሩሲቭ igneous rock። ስለዚህ ኤክስትሩሲቭ ሮክስ ኦር ቮልካኒክ ሮክ ማለት ነው ባጭሩ are rocks which are cooled and solidified on the surface of the earth። ለምሳሌ ባዛልት እና ኦብሲዲያን የሚባሉ ሮኮች አሉ። እነዚህ ሮኮች መሬት ላይ ከወጡ በኋላ ነው ኩል የሚሆኑት። ስለዚህ igneous rock ሁለት አይነት ነው፣ ኢንትሩሲቭ እና ኤክስትሩሲቭ። ኢንትሩሲቭ የምንለው ምን ከሆነ ነው? እዛው መሬት ውስጥ እንዳለ ሶሊዲፋይ መሆን የሚችል ከሆነ ወይ መቀዝቀዝ የሚችል ከሆነ ወደ ኤክስተርናል ፓርት ኦፍ ዘ ከመውጣቱ በፊት ከወጣ በኋላ በቮልካኒክ ኢራፕሽን አማካኝነት ከወጣ በኋላ የሚቀዘቅዝ ከሆነ ደግሞ ኤክስትሩሲቭ ሮክስ እንለዋለን ማለት ነው። ለምሳሌ ያክል ባዛልት ማለት ይሄ ነው። እዚህ ጋር ደግሞ ኦብሲዲያን የሚባል አለ። ስለዚህ ኤክስትሩሲቭ ሮክ ይሄን ይመስላል። እንደምታዩት እዚህ ላይ ፕሉቶኒክ ሮክ አለ። ፕሉቶኒክ እዚህ ላይ ነው ያለው ፕሉቶኒክ። ከዛ ቮልካኒክ ሮክ ደግሞ ከመሬት ከወጣ በኋላ ያለ መሆኑን ያመለክታል ማለት ነው። ሌላው ደግሞ ሴዲሜንታሪ ሮክ። ሴዲሜንታሪ ሮክ ምንድነው? igneous rock አይተናል። አሁን ደግሞ ሴዲሜንታሪ ሮክ። what are sedimentary rocks? These are rocks derived from the existing rocks by the process of weathering and erosion. Sedimentary rocks would be formed as igneous rock surface were fragmented and rock particles carried to lower ground nearby brought the continental shelves of the ocean or reached some ancient lakes floor ይለናል። እንግዲህ አሁን ሴዲሜንታሪ ሮክ እንደምታዩት layers of sedimentary rock ሲሸረሸር አሁን የመሬት ገጽታ አለ። ያ የመሬት ገጽታ ሲሸረሸር የምናገኘው ሮክ ነው። ያ ማለት እንግዲህ igneous rock መጀመሪያ ከሞልተን ስቴት ውስጥ ላይ ካለው የቀለጠ አለት ወደ መሬት ሲወጣ አይዘር ኤክስተርናል ፓርት ላይ በቮልካኒክ ኢራፕሽን አማካኝነት ሊወጣ ይችላል፣ ወይም ከመውጣቱ በፊት እዛው ክረስቱ ፓርት ላይ ምን ሊል ይችላል? ሶሊዲፋይ ሊሆን ይችላል። ስለዚህ ያ ሶሊዲፋይ የሆነው ፓርት ተሸርሽሮ ስናገኘው ምን ልንለው እንችላለን? ሴዲሜንታሪ ሮክ ልንለው እንችላለን። ኦኬ Here the transporting agent of the wind, ice, river, and the waves of the sea would add a layer until the deposition becomes consolidating by the pressure and cemented rock. Therefore, show the layer arrangement or stratification ይለናል። እዚህ ላይ እንግዲህ ኤጀንቶች አሉ። ሴዲሜንታሪ ባጭሩ ማለት መደለል ወይም የሆነ መነባበር ደለል ነገር መፍጠር ማለት ነው። ንብርብር ነገር መፍጠርም ይሆናል። ስለዚህ የምታዩት እንደዛ አይነት ሮክ ካያችሁ ይህ ሮክ ምን ይባላል? ሴዲሜንታሪ ሮክ እንለዋለን ማለት ነው።
The third types of rock is metamorphic rock. Metamorphic rocks are changed rocks. They can be formed from igneous or sedimentary rocks. Okay, እንግዲህ metamorphic rock ከምን ሊሰራ ይችላል? either sedimentary rock or ከigneous rock ሊሰራ ይችላል። ከigneous rock. Metamorphism is the transformation of pre-existing rock. That is the igneous or sedimentary rock. እንግዲህ sedimentary rockን ወይም igneous rockን ወደ ሌላ rock መቀየር ነው metamorphism የምንለው ማለት ነው። So the major agents of changing are heat and pressure. በሂትና በፕሬሸር አማካኝነት ነው ወደ metamorphic rock ሊቀየር የሚችል። The following are example of metamorphic rock. ለምሳሌ መርብል አለ ላይምስቶን ማለት ነው። ስሌት አለ ክላይ፣ ጄኔሲስ ኦኬ ወይም from granite የምናገኘው quartz from sand graphite from coal ኦኬ አሁን ከላይምስቶን ወደ መርብልነት ይቀየራል በምን አማካኝነት በሂትና ፕሬሸር ከክላይ ወደ ስሌት ይቀየራል ከግራፋይት ወደ ጄኔስ ይቀየራል ከሳንድ ወደ ኳርትዝ ከኮል ወደ ግራፋይት የሚቀየርበት ሁኔታ አለ እነዚህ አይነት ታይፕስ ኦፍ ሮኮች ምን ይባላሉ ሜታሞርፊክ ሮክ ይባላሉ ማለት ነው ስሌት የሚባለው እንደዛ አይነት ነው ጄኔስ የሚባለው ይሄ አይነት ነው ኳርትዝ መርብል በጣም ብዙ አይነት ሜታሞርፊክ ሮኮች አሉ ማለት ነው እዚህ ላይ እንደምታዩቸው The second classification of rock is based on the age of rocks as determined relatively by fossil content and more precisely in million of years by decaying of radioactive mineral ይለናል እንግዲህ ይሄንን ሮክ ካንዱ ወደ አንዱ ለመቀየር ሚሊየን ይሮችን እንደሚፈጅ ነው የሚነግረን ማለት ነው ሌላው ደግሞ rocks of economic importance economic use of rocks and mineral ለምን ነው ኢኮኖሚካሊ ሊጠቅመን የሚችል የሆነ ሮክ ለምሳሌ እዚህ ላይ ሮክ አለ igneous rock associated mineral ለምሳሌ ባዛልት ግራናይት ሳንድስ እነዚህ ለምሳሌ ከigneous rock ጋር associate ያደርጋሉ አገልግሎታቸው ቢልዲንግ ኤንድ ኮንስትራክሽን ላይ ያገለግላሉ sedimentary rocks ለምሳሌ mineral fuel coal natural gas petroleum salt gypsum እነዚህ ከሴዲሜንታሪ ሮክ ውስጥ ይመደባሉ ኢነርጂ ሶርስ ናቸው ለምሳሌ ኮል ናቹራል ጋዝ እና ፔትሮሊየም ብትወስዱ ኢነርጂ ሶርስ ናቸው ኮንስትራክሽን ደግሞ ለምሳሌ ጂፕሰም ለኮንስትራክሽን ያገለግላል እንዲሁም ለራይቲንግ ማቴሪያልም ያገለግላሉ ማለት ነው ሜታሞርፊክ ሮክ ደግሞ ሜታል ሚነራል ለምሳሌ ጎልድ ኒኬል ዳይመንድ ኮፐር ዩራኒየም አይረን ፕላቲኒየም ሊድ እነዚህ ደግሞ አገልግሎታቸው ለምንድነው ለዲኮሬቲቭ ሊሆን ይችላሉ ለጆለሪ ማቴሪያል ለኮንስትራክሽን ኤሌክትሪካል ዋየር ሜኪንግ ኢንዱስትሪያል ማሽነሪ ፕሮዳክሽን ለነዚህ ያገለግላሉ ይለናል እንግዲህ አጠቃላይ ጥቅማቸው ይሄን ይመስላል ማለት ነው እዚህ ላይ ቴብሉን ሲያስረዳ ነው ተመሳሳይ ነው ማለት ነው ስለዚህ ሰመራይዝ እናደርግና ዩኒታችንን ጨርሳለን ማለት ነው a map is a representation of parts of the earth on reduced scale ይለናል ስለዚህ ማፕ ማለት መሬት ላይ ያለን ነገር ሪዱስድ አድርገን በወረቀት የምናስቀምጥበት ወይም ሪፕሬዘንት የምናደርግበት ዋይ ነው የሚሰራው ማፕ የሚሰራው እንግዲህ ካርቶግራፈር በሚባሉ ሰዎች ነው ካርታ አንባቢውን ካርታ የሚሰሩ ሰዎች ናቸው primitive society used to draw simple maps and sand soils to show the location of water holes excellent hunting ground and ways to go there ኦኬ አሁን እንግዲህ ፕሪሚቲቭ የሚባሉት ቀድም እንዳየነው ለምን ይጠቀሙበታል ካርታ ይስሉና ጠጠር ነገር ያስቀምጡበታል እዛ ካርታ ላይ ያ ጠጠር ምንድነው ሆሎች የት እንዳሉ ለማመልከት የውሃ ሆሎች ወይም የውሃ ጉድጓዶች ጥሩ የሆነ የሃንቲንግ ወይም የማደኛ ቦታ የት እንደሆነና በየት መሄድ እንደሚችሉ መንገዱን መጓዝ እንደሚችሉ ያመለክቱበታል ማለት ነው In modern world maps are used to show the location distance area and direction of ፕሌስ ይለናል ማለት ነው በሞደርን ግን ሎኬሽንን ዲስታንስን ኤሪያን ሁላ ዳይሬክሽን ሁላ ሳይቀር ካልኩሌት አድርገን ለማወቅ ይረዳናል ማለት ነው The first step in reading a map is to study all the information available in the margins of the map This information include title, date, scale, direction ይባላሉ እነዚህ በአጠቃላይ ማርጂናል ኢንፎርሜሽን
ይባላሉ ማለት ነው። እነዚህን ማርጂናል ኢንፎርሜሽኖችን በማንበብ ካርታውን ማጥናት ወይም ማወቅ ይቻላል ማለት ነው። There is made up of layers with different thickness. The three layers of the earth are the crust, mantle እና core ብለን ለሶስት ከፍለናቸዋል። Crust is the outermost part of the earth's surface, which is mainly made up of sedimentary rocks ከሚባለው rock type ነው የተሰራው ብለን አይተናል ማለት ነው። Mantle consists of mainly silicate rocks rich in iron and magnesium which are kept in semi molten state. ማለት ላይ እንግዲህ ማንትል ላይ ያለው አይዘር ሞልተን ነው ወይም ሰሚ ሞልተን እንደሆነ አይተናል። Core consists of iron and nickel. Iron and nickelን ይዟል። It has two parts, the outer and the inner. ብለን ለሁለት ከፍለነዋል። ኢነሩ ሶሊድ ስቴት ነው፣ አውተሩ ደግሞ ሰሚ ሞልተን እንደሆነ አይተናል ማለት ነው። The rock that composed of the earth's crust are aggregation of the particles of various substances called mineral. ሮክ እንግዲህ የተሰራው ከሚነራሎች ነው። ሚነራል ደግሞ ከተለያዩ ኤሌመንቶች እንደተሰሩ አይተናል። A mineral consists of one or more chemical elements and has a definite physical states and chemical composition. Some minerals are found in combination with other minerals while other occur as a single element የሚል ነገር አይተን ነበረ። Some minerals are organic in nature. The main chemical element found in rock are oxygen, silicon, aluminum, iron, calcium, sodium, potassium, magnesium ሊሆኑ ይችላሉ እንግዲህ ሮክ ላይ የሚገኙ ኤሌመንቶች ማለት ነው። Rocks are classified into two based on their origin and age. በእድሜያቸውና በኦሪጂናቸው አንፃር በሶስት ከፍለናቸዋል። የመጀመሪያው ኢግነስ ሮክ፣ ሁለተኛው ሴዲመንታሪ፣ ሶስተኛው ሜታሞርፊክ ብለን ለሶስት ከፍለናቸው ነበር። ኢግነስ ሮክ የምንለው ከቮልካኒክ አክቲቪቲ ጋር የተገናኘ ነው። ቱ ታይፕ አለው፣ ኤክስትሩሲቭ እና ኢንትሩሲቭ ብለን ለሁለት ከፍለነዋል። ሴዲመንታሪ ሮክስ አር ሮክስ derived from the existing rock by the process of weathering and erosion. ሴዲመንታሪ የምንለው ደግሞ በኢሮዥን እና በዌዘሪንግ አማካኝነት ሊፈጠር የሚችል የሮክ አይነት እንደሆነ አይተናል። therefore they are secondary in origin. secondary in origin ማለት ከማን ቀጥሎ? ከኢግኒየስ ሮክ ቀጥሎ ማለት ነው። metamorphic rocks are changed rocks changing either from igneous or sedimentary rocks ማለት ነው። ከብዙ ሚሊዮን ዓመት በፊት ኢግኒየስ ሮክ ወይም ከሴዲመንታሪ ሮክ የተቀየረ የሮክ ታይፕ ምን ይባላል? ሜታሞርፊክ ሮክ እንለዋለን ማለት ነው። የዛሬው ክላስ እንግዲህ ይህን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ክላስ ከምንገናኝ ድረስ መልካም ሁሉ ያብዛላችሁ። ሰላም ሰላም።